1 ጀምሮ እስከ መጨረሻው እናነባለን። አባብ እግዚአብሔር አምላክ ከፈጠራቸው የዱራዊት ሁሉ ተንኮለኛ ነበር። ሴቲቱንም በርግጥ እግዚአብሔር በአትክልቱ ስፍራ ካሉ ዛፎች ከማናቸውም እንዳትበሉ ብሏልና አላት። ሴቲቱ መባቡን እንዲያለችው በአትክልቱ ስፍራ ካሉ ዛፎች ፍሬ መብላት እንችላለን፣ ነገር ግን እግዚአብሔር በአትክልቱ ስፍራ መካከል ከሚገኘው ዛፍ ፍሬ እንዳትበሉ እንዳትነኩትም አለበለዚያ ትሞታላችሁ ብሏል። አባቡም ሴቲቱን እንዲያላት መሞት እንኳን አትሞቱም፣ ከፍሬው በበላችሁ ጊዜ አይናችሁ እንደሚከፈትና መልካምና ክፉን በማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው። ሴቲቱም የዛፉ ፍሬ ለመብል መልካም ለአይን የሚያስደስትና ጥበብንም ለማግኘት የሚያጓጓ እንደሆነ ባየች ጊዜ ከፍሬው ወስዳ በላች፣ ከእርሷም ጋር ለነበረው ለባሏ ሰጠችው፣ እርሱም በላ። የሁለቱም አይኖች ተከፈቱ፣ ራቁታቸውን መሆናቸውን ተገነዘቡ። ስለዚህ የበለስ ቅጠል ሰፍተው አገለደሙ። ቀኑ መሸትሸት ሲል እግዚአብሔር አምላክ በአትክልቱ ስፍራ ሲመላለስ አዳምና ሔዋን ድምፁን ሰምተው ከእግዚአብሔር አምላክ ፊት በዛፎቹ መካከል ተሸሸጉ። እግዚአብሔር አምላክ ግን አዳምን ተጣርቶ የት ነህ አለው። አዳምም ድምፅህን በአትክልቱ ስፍራ ሰማሁ፣ ራቁቴን ስለሆንሁ ፈራሁ፣ ተሸሸኩም ብሎ መለሰ። እግዚአብሔርም ራቁትህን መሆንህን ማን ነገረህ? ከእርሱ እንዳትበላ ብዬ ካዘዝኩ ፍሬ በላህን አለው። አዳምም ይህች ከኔ ጋር እንድትኖር የሰጠኸኝ ሴት እርሷ ከዛፉ ፍሬ እንደሰጠች ፍሬ ሰጠችኝና በላሁ አለ። እግዚአብሔር አምላክ ሴቲቱን ይህ ያደረግሽው ምንድን ነው አላት። እርሷም እባብ አሳሳተኝና በላሁ አለችው። እግዚአብሔር አምላክ እባብን እንዲህ አለው፣ ይህን ስለሰራህ ከከብቶችና ከዱር እንስሳት ሁሉ ተለይተህ የተረገምክ ሁን። በሕይወት ዘመንህ ሁሉ በደረትህ እየታሳብክ ትሄዳለህ፣ አፈርም ትበላለህ። በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ተረከዙን ትቀጠቅጣለህ። ሴቲቱንም እንዲህ አላት፣ በምጥ ጊዜ ጭንቅሽን አበዛለሁ፣ በስቃይም ትወልጃለሽ፣ ፍላጎትሽም ወደ ባልሽ ይሆናል፣ እርሱም የበላይሽ ይሆናል። አዳምንም እንዲህ አለው፣ የሚስትህን ቃል ሰምተህ ከእርሱ አትብላ ብዬ ያዘዝሁን ፍሬ በልተሃልና ከአንተ የተነሳ ምድር የተረገመች ትሁን። በሕይወትህ ዘመን ሁሉ ምግብህን ጥረህ ግረህ ከእርሷ ታገኛለህ። ምድርም እሾህና አሜኬላ ታበቅልብሃለች፣ ከቡቃያዋም ትበላለህ። ከምድር ስለተገኘህ ወደ መጣህበት መሬት እስክትመለስ ድረስ እንጀራህን በፊትህ ላብ ትበላለህ፣ አፈር ነህና ወደ አፈር ትመለሳለህ። አዳምም የሕያዋን ሁሉ እናት ናትና ሚስቱን ሔዋን ብሎ ጠራት። እግዚአብሔር አምላክ ከቆዳ ልብስ አዘጋጅቶ አዳምንና ሚስቱን አለበሳቸው። ከዚያም እግዚአብሔር አምላክ ሰው መልካምና ክፉን ለይቶ በማወቅ ረገድ አሁን ከእኛ አንዳንዱ ሆኗል፣ አሁን ደግሞ እጁን ዘርግቶ ከሕይወት ዛፍ ቀጥፎ እንዳይበላ ለዘላለምም እንዳይኖር ይከልከል አለ። ስለዚህ የተገኘበትን ምድር እንዲያርስ እግዚአብሔር ሰውን ከኤደን የአትክልት ስፍራ አስወጣው። ሰውንም ካስወጣው በኋላ ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልና በየአቅጣጫው የምትገለባበጥ ነበልባላዊ ሰይፍ ከኤደን በስተ ምስራቅ አኖረ። እግዚአብሔር ይመስገን። እንጸልይ። እግዚአብሔር አምላካችን አባታችን ሆይ በልጅህ በክርስቶስ ኢየሱስ ሞትና ትንሣኤ ልጆች ስላደረከን እናመሰግናለን። ስለ በዛው ምሕረትህ ተመስገን። ስለዚህ ጉባኤም እናመሰግናለን ጌታዬ፣ እንደዚህ አይነት ህብረት ስለሰጠህን መንፈስ የሚገኝበት ጸጋ የሚበዛበት እርስ በርስ የምንተናነጽበት የምንገነባባበት እግዚአብሔር ሆይ ጉባኤ ስለሰጠህን እናመሰግናለን። እግዚአብሔር ሆይ ለዚህ ጉባኤ ስለሰጣቸው አገልጋዮች እናመሰግናለን። በማስተዋል በጥበብ ስለሚመሩን፣ በማስተዋል በጥበብ ስለሚመግቡን፣ ስለሚንከባከቡን፣ ሁኔታችንን ስለሚከታተሉ፣ ስለሚጸልዩልን እግዚአብሔር ሆይ እናመሰግናለን። የውጭውን ጨለማ የውጭውን ሀሩር እግዚአብሔር ሆይ አንተ ታውቃለህ ከኛ በላይ። የቤተ ክርስቲያንን ጥበቃ እኛ ባናቅም አንተ ታውቃለህ። በአገልጋዮች የምትሰራውን አንተ ታውቃለህና እግዚአብሔር ሆይ ስምህ ከፍ ይበል፣ እናመሰግናለን። ደግሞም እግዚአብሔር ሆይ በዚህ የቃል ሰዓት ቃልህን እንድታበራለን እንለምናለን። ጌታ የኔ ባሪያህን ጸጋህ እንዲያቆመኝ መስቀልህ እንዲሸፍነኝ በትህትና ነገር ግን ደግሞ በስልጣን መናገር ይችል ዘንድ ጸጋህ ይብዛልኝ። ይሄ የምንናገረው የምንሰማው ቃል ደግሞ እግዚአብሔር ሆይ ለጉባኤው ብቻ ሳይሆን ለእኔም የሚሰራ ነውና እግዚአብሔር ሆይ ሁላችን ወንድሞቼን እህቶቼን እኔ እግዚአብሔር ሆይ ከቃልህ የተነሳ እግዚአብሔር ሆይ ቃልህ ኃይል ስለሆነ መለኮታዊ ኃይል ስለሆነ እግዚአብሔር ሆይ መለኮታዊ ማዕድ ስለሆነ እግዚአብሔር ሆይ ከቃልህ የተነሳ መሰራት ይሁንልን። አንድ እርምጃ ወደ አንተ ማደግ ልጅህን መምሰል ይሁንልን። እናመሰግናለን በልጅ በኢየሱስ ስም። የዚህ ሳምንትና የሚቀጥለውን ሳምንት የምናየውን ክፍል ነብዩ ሆኜ ምናምን እግዚአብሔር ተናግሮኝ በድምፅ ምን አይደለም እዚህ ስንጸልይ አልነበረ ባለፈው ሳምንት
بني مسامة تنبر يقوي ترجم جزء سنسألي نبر سنسألي بق أجزاءهير يناقرال بديم سأرل تقولون بديم سوم بين سما قن شجري لهم بان سما هارلا إلا أيام بنا قاشتكو بديم سوم سيناقر برايم سيمة تاب بزيبته سافهم سيناقر أنا كهذا كهبرت سألو تاچين يو تا كفلنا ولا تكفل أنا بتأم عهون يالفنا لبتن نقدر ساسن هذا بتأم من سما وزينا بمود مدو كفو نقدر مر نورو بترو نورو منونا كأمرا ده مو يتبقى طلع عنك كأمرا هيك الناس هذا منهم نقدر كأون كان كاك ما كأمرا من على رجع أنت نكون باك أفنى ميزاك أو نقدر شده إني بتشاري دي أفار بتشون دال دماغه وتأسوش ده نقدر ده وشي وشي نمتا جينا باك أفنى ميزاك من يحصل كسو زينة وشارل يبيت مترد عند هد لجي زامن على بيش تفا شارل عند ميس يبالون هلا تنجوش أردا ببرجل مستقل لا ألسا ما شمين هرا عقاتلا تفا ساو تزرفة هرا اندي هنا تقدلة هرا من سماو انا ترى من دونه هون إنيا مليت على بن بنجر هالشلة. إخبار إيه فترة alternative community. عديس ما هبر سبرو. نا إيه ما هبر سب تلا يتونو مينورو. زيو زيو على مستر مينورو. بتبتو حزن وشجر ولكسو وايت على شجر ما كره دينت يلا بت على مستر مينورو. ميكارا دل ما له تينو. هون عندنا نوتشن دميروس. كادو منا يا عندنا كادو. دينا أرجو منا يلا. إيه على منو بقى. يكفو على مستر يلا نو. أفريقيا وست. كسرنا إثيوبيا. بزر ببيهر من نقادلا ببوليتيكا هر بتاريك هر من نبال لاغر ما عطسو ميرا ببات آغر تارا نديتنو تارا نديتن من نورو اكول النشي أبر اكول النشي أناك نو اكول نو ميهونو نورو أجر ندزانو ميهونو نورو اكول ما أجر اكول ما شبر اكول ما ساك آيتنو ميهونو ويس إلا يالي نورو من رمي أبر التان لا تام يا سب كنا برهنا أنت بزوج زين سب كاتلا يميت تكاس جندمو بتأم مسارة هاي أونات هونو ي جيزه ساتن يمنا وراو نجار علينا هل إسوا من دنو مبكاس مسارة هاي نجار سله هنا هذي إسوا لما ورات ساس بتشان سلم ماي نتال بعزيها بهير تعلق تاريخ وستنو أرجع ما ورا هذي أهون عند نتاسون فلكو هين يجزاير تعلق تاريخ ويجي سارا بزوال تكسن كم إزاف كدوس جين مولو مزافون ما ورا إيه إن دمنا أنا بب كمرافق سوستن كلا شيء مسألة تاعي قد أوس كسوق على ميجاني نحن ببفوت سلذي تعلق أن تاريخ بات أم ببرر أنا غير نكتشونه ما لفوا ليلا قصدي مريو تشات الناس تمرونا برا رجيم تكاد تاتي تمرتونه ما بات أم مسألة غراند ناريتيف من لو وين ميتا ناريتيف وانا وتعلق ويجزاير تاريخ بس سوستنا من ناقني ونا يا سلذي كسافو جزاير عمره شون كبار كلا شو وش ما أكل ولا توند مو تشلون الناس يسافو زي مسافة لا يعني نسوي مثال يعني سالو أنا سيجمرو نو جنا سيجمرو من النجار لما رادت كفل لقاشو بتعري بستناو متاقوت وين بيني هاجر ترت النام السالي ميل زيادة تجي يلا بتأم ترت النام السالي بتأم مرتناو كترت كارجو من النجارنا أسفل لا جون تمرتي نجارنا لنا نجاريون لما رادت تاريخ ما هو على بن بلوس لما يحسبو سلا تركت وين بمو تاريخ وين بمو ترت من الدهونة تكاس يا رجالو أنا سيد أكسو ليلا سيد أكسالو الناس جابر المسكر ما إن بقيت عبيد هون جلوه قوم سويل ini nasun tak salu, nasun yang tak salu, susu yang nasun tak salu. Saya tak kagusan nama nafsu malah seno. Hari ini saya biar masukkan. Eh, mana masalah saya tu? Saya biar mahabar saya punis serau. Bicara ni, hulu bah hulu, mentera sunat gua bezi, mion. Ya betul Kristian berkafaj, pastor nabi, ganza biaj, dia akon. Ayo ni malah seno. Gua bay hulu ar, hulu aja nak gel gelan dalam dalam malah seno. Nasun yang nasun yang saya tak kusimilalu saya. من المقرن لمرة تاريخ أسفل لاجي نقول لا لمسة عليه لا بس قال لما ياز عند سوسي هي ديلال سوسي تاريخه با أمريكا وسيت يهونا تاريخ بوتاون سيسارو تاريخه أمريكا وسيت سراني سوي بس تاريخ لما أنت زام باسي يازل باسي يازلو لا بس قا عند سوي هيدو بس لما ياز قومه يال ليلا كعونيو قومه سوي مني لوال برا غرا تشل يتعلم مدو يجاك داكية سمو من دونه ثق على هستريوني كاسنو يلوال إيه زوجي مني مياسري مثلاً شوال باسل مياسني قومه
እዚህ ጋር ያለው ሰውዬ ደግሞ በነገራችን ላይ የጫካዳክዬ የላቲን የሳይንሳዊ ስሙ እኔ ራሱ እኮ አስተገኝ ሂስቶሪዮ ኒካስ ይባላል። በጣም አይገባም ግን አረፍተ ነገር እኮ ልክ ነው አይደል? ብታረጋግጡ ሄዳችሁ ጉግል ብታረጋግጡ የጫካዳክዬ ኮመን ዋይልድ ዳክ ሂስቶሪዮ ኒካስ ነው የሚባለው የላቲን ስሙ። ልክ አረፍተ ነገሩ ላይ ችግር የለውም ግን ምንድነው የሚያወራው ሰውዬው ነው? አሁን የኛ ነው የሚወሳስቡ እንደዛ ነው። አሁን ዛሬ ተነስቼ ለምንድን ነው የሚቸግረኝ ብዬ ባስብ መልስ አላገኝ። ጥያቄው ልክ ነው። ለምንድን ነው የማለቅሰው? ለምንድን ነው የምታመመው? ለምንድን ነው ሰው የሚሞተው? ለምንድን ነው በመከራ ውስጥ የማልፈው ብዬ ብጠይቅ ጥያቄው ልክ ነው። ብቻውን ግን ምን አይደረግም፣ አይመለስም። ንጥል ተደርጎ አይመለስም። አሁን ያስረዷችሁ ምሳሌ በሰውየው ምን ይላል? እስቲ ይሄንን በታሪክ ልንገራችሁ ይላል። ለምሳሌ ያ እዚህ ጋር ቆሞ የጫካ የተለመደ ዳክዬ ሂስቶሪዮኒከስ ነው ስሙ ያለው ሰውዬ ጋር በተያዘ ሶስት ታሪክ ያነሳል። አንደኛ ለምሳሌ ይሄ ምሳሌ በርግጥ በጣም ከባድ ነው። የመጀመሪያው ታሪክ ሰውዬው የሚያነሳው ለእኛ ሀገር ግን ይላል፣ ለምሳሌ ላይብረሪ ውስጥ አግኝቷችሁ ትናንትና የሆነ ሰው ትናንትና ላይብረሪ ውስጥ አግኝቶ ያኛው ሰውዬ የጫካ ዳክዬ የሳይንስ ስሙ ምንድን ነው ብሎ ጠይቆት መልሱን እኔ እንጃ አላውቀውም ብሎ ድንገት አሁን በአስመያዣ ጋር ሳይውየውን ሲያየው ያ የላይብረሪው ሰውዬ መስሎት ቢሆን መልሱ ልክ አይሆንም? ግን አሁን ለእኛ ሀገር ስለ ንባብ ሳወራ እኔ ራሱ አፍራለሁ። ላይብረሪ ውስጥ አግኝቶ ምናምን አይጠያየቅም ሰው። ሁለተኛ ምሳሌ እዛ ጋር ባሱ ጋር የቆመው ሰውዬ ይላል ሰውየው የራሻ ሰላይ ቢሆንስ መረጃ ሊለዋወጥ እቺ የኮድ አረፍተ ነገር ብትሆን ሴንስ አይሰጥም? ልክ ሰውየው መጥቶ ሲቆም የጫካ ዳክዬ ስሙ እኮ ሂስቶሪዮኒከስ ነው ሲለው ያኛው ደግሞ ሚለ የሆነ ኮድ ስም ይሰጧል። አላውቅም እኔ ግን መረጃው ምን ያደርጋሉ? ይለዋወጣሉ። ወይስ ደግሞ ይላል ሰውየው ይሄ እዛ ጋር ባስ ጋር የምታውቁት ሰውዬ ወንድማችን በጣም ከሰው ጋር የመግባባት ፍርሃት ያለበት ሆኖ የአእምሮ ሐኪም ጋር ሄዶ እየታከመ የአእምሮ ሐኪሙ በቃ ዛሬ አሳይመንት ሰጥሃለሁ፣ በድፍረት ሄደ የምታገኘውን ሰውዬ አዋራ ሲለው ምን ልበል ሲለው የፈለግከውን በል ብሎት ልክ ሰው ሲመጣ የጫካ ዳክዬ ስሙ እኮ ሂስቶሪዮኒከስ ነው ብሎት ሊሆን ይችላል። አሁን ትርጉም አይሰጥም አይደል? ትርጉም ይሰጣል። ልክ እንደዚሁ የእኛ የሰዎች ነገር መጀመሪያችን፣ አሁን ያለንበት ነገር፣ ፍጻሜያችን አስመልክቶ ለምንጠይቃቸው ጥያቄዎች ጥያቄው ብቻውን መልስ አይሆንም ወይም መልስ አያገኝም። በትልቅ ታሪክ ውስጥ ነው የተያዘው ማለት ነው። እና የዚህ መጽሐፍ ጸሐፊዎች ምን ይላሉ? በጣም ነው የሚገርመኝ መጽሐፋቸው ላይ ስንት ሰዓት ነው የሚል ጥያቄ ይጠይቃሉ። መቼም ሰዓት አይተን አንነግረውም ለመጽሐፉ። ስንት ሰዓት ነው በእግዚአብሔር ታላቁ ታሪክ ውስጥ ስንት ሰዓት ነው? የትና መቼ ነው ያለ ነው ብሎ መገንዘብ በጣም አስፈላጊ ነው። ይሄ የጥያቄዎቻችንን በሙሉ ይመልሳል። ይመልሳል ማለት አንታመም ማለት አይደለም፣ እንበለጽጋለን ማለት አይደለም። ሊሆን ይችላል ላይሆንም ይችላል፣ ግን ይሄ ዴፊኒት መልስ ሲሰጥ ይሄኛው እቺ ትንሿን ጉዳይ አይደለም። በምሳሌ ራስን ሲያመን ምን እናደርጋለን? ፓናዶል ወስደን አይደል የፔን ኪለር እንወስዳለን። የህመም ማስታገሻው እኮ ራስ ምታቱ ያስነሳውን ዋናውን ችግር እኮ አይፈታም። ምኑ ነው የሚፈታው? ምልክቱን ሲምፕተሙን ነው የሚፈታው። ይሄ የእግዚአብሔር ታላቁ ታሪክ ምልክቱን አይደለም የሚፈታው፣ ራሱ ጥያቄውን ስረ መሰረቱን ነው የሚፈታው። እግዚአብሔር ይመስገን። ስለዚህ እሱን ነው የምናየው ማለት ነው። እኔ ጠቅለል ሳረጎ እነሱ ወደ ስድስት ይከፍሉታል፣ ሌላ ደግሞ የአዲስ ኪዳን ምሁር ደግሞ ወደ አምስት ይከፍሏል። የእግዚአብሔርን ታላቁን ታሪክ በክፍል ለመራት እንዲመች ያደረጉት፣ እኔ ደግሞ ለጉባኤ እንዲቀል አራታ አድርገን እንየው። ስለዚህ ፍጥረት አለ አይደል? ውድቀት አለ፣ ከዛ ምን አለ? ድነት አለ፣ ከዛ ምን አለ? ዳግም ህይወት አለ። አራት ነገር ነው ያለን ስንጠቀለው፣ ፍጥረት፣ ውድቀት፣ ድነት፣ ከዛ ምን? ዳግም ህይወት። ከኢየሱስ ጋር ምኖር ዳግም ህይወት አለ። ስለዚህ የመጀመሪያውን ስንመለከት ለምሳሌ የዘፍጥረት አንድ ነው አንድና ሁለት ላይ በደንብ እናየዋለን። እግዚአብሔር ምን አረገ ይላል? ዓለምን ካለመኖር ወደ መኖር ምን አረገ? ፈጠረ። ደስ የሚለው ዘፍጥረት ሲጀምር በነገራችን ላይ ይሄ እግዚአብሔር የሚባለው አምላክ ብሎ አይጀምርም። ምን ብሎ የሚጀምረው? እግዚአብሔር ሰማይና ምድርን ፈጠረ። ከመታወቅ ያልፋል። እግዚአብሔር ፈጠረ ብሎ ነው የሚጀምረው፣ የሚያስፈልገንን ሲነግረን ማለት ነው። እና ይሄ የተጻፈበትን የብሉይ ኪዳን ሙሴ የሙሴ መጽሐፍ ጻፈበትን አውድ ስትመለከቱ ደግሞ የአንሸንት ኒርስ ወይም ደግሞ ይሄ
የቅርብ ምስራቅ የቀድሞ ሰዎች ይኖሩበት በነበረው ባህላዊ አውድ ነው የተጻፈው እና እነሱ ብዙ አይነት የስነ ፍጥረት ትርክት አላቸው ከኛ ጋር የሚቀራረብ ነገራችን የሚመሳሰል በኢየሱስ ምን አንዳትሩ ታሪኩን ስታነቡ ተቀራራቢ ነው ብዙ አይገርም ደግሞ ለምን ተቀራረብን ብዬ አልገረምም አረ እግዚአብሔር ይመስገን ስለዚህ የነሱ የሚለው ምንድነው አማልክቱ ይላሉ እነሱ ይሉ ሰዎችን አስተናጋጆቻቸው ይሆኑ ዘንድ ፈጠሯቸው ይላል ደስ አይልም ሰው የተፈጠረው አማልክቱ ምን ሊያርግ ነው ሊያስተናግድ ዘርቶ አጭዶ ምን ሊያርግ ሊመግባቸው ወይን አይደል ተክሉ አሳድጎ ምን ሊያረጋቸው በወይን ሐሴት እንዲያርጉ ሊያስተናግድ መስተንግዶ ነው ሰራው የሰው ከመስተንግዶ ያወጣን ጌታ ይመስገን እንጂ አስተናጋጅ ነበር በነጋጅ ላይ ምን ሆነው ማስተናገር መጥፎ ነው እኮ አይደለም ስራ እኮ ነው ግን አስቡት የተፈጠራችሁለት ዓላማ አሁን ምድር ላይ ምናከናውነው ማንኛውም ነገር እኮ ኢየሱስ እስኪመጣ ነው ሲመጣ ከሱ ጋር ምን ሰራው ታላቅ መለኮታዊ የሆነ ስራ አለኛ ማናቀው እግዚአብሔር ይመስገን አሁን ከምናቀው ነገር ማለት ነው ግን እንዴት ነው ሰው ለዘላለም ለመስተንግዶ ጥሪ ያለው አማልክቱን ለማስደሰት ማለት ነው ግን የእግዚአብሔር የመጽሐፍ ቅዱስ እውነትም ይነግራል እግዚአብሔር ፍጥረትን የፈጠረው ይሄን ሁሉ መታየቱን የፈጠረው ለማን ነው ለሰው ሰው እኮ የእግዚአብሔር ፍጥረት እኮ ፒናክል እኮ ነው ክላይማክስ እኮ ነው ሁሉም ፈጥሮ ሲጨርስ ምን አረጋላ ሰውን ደሞ በመልኩና በአምሳሉ ምን አረጋው ፈጠረው ፈጥሮ ሲጨርስ አስተናጋጅ አይደለም ያረጋው ምን አረጋላ አብሮ ገዢ እግዚአብሔርን በነጋሽ የእግዚአብሔር መልክና ምሳሌ አንድ ማለት ገዢ መሆን ነው እና እግዚአብሔር የፈጠረውን ይሄን ውብ ዓለም ምን እንዲያረግ እግዚአብሔር ሰው እንዲገዛ እንዲያስተዳድር ከእግዚአብሔር ስር ሆኖ የተፈጠረ ነው ሁሉ ነገር የቀረበ ነው የነበረው ነገር በሙሉ ፍጹም ነው ሐዘን ዋይታ ለቅሶ ችግር መከራ የለም እግዚአብሔር የፈጠረው ዓለም ውስጥ እሱ ብቻ እንዳይመስላችሁ ነብርና ሚዳቋ አብረው ያወራሉ ሲያወሩ አይተዋሉ እንደትሉኝ ትንቢት ኢሳይያስ ኤርሚያስ አብረው ይሆናሉ ህፃን ልጅ ይላል የእባብ ጉድጓድ ውስጥ እጁ ምን ያረጋል ወል ስለ ወደፊት ስለሚኖረው ዓለም አንበሳ ምን ይበላል ስጋ ጠቦት ሳሪ ይበላል በጣም እንትን ሃርሞኒየስ ነበር በቃ ስምምነት ያለበትም ነበር ዓለም ነበር ፍጥረት ጉዳይ ስላልሆነ ሌላ ጊዜ ስለምትማሩት አልፈዋል ማለት ፍጥረት አንደኛው በታላቁ ታሪክ ውስጥ አንደኛው ምዕራፍ ሁለተኛው ምዕራፍ ውድቀት በጣም ኢትስ ኢንትረስቲንግ በጣም ነው የሚገርመኝ እኔ በነገራችን ላይ ደሞ እኛን ነው የሚመስለው ይሄ ምዕራፍ ራሱ በጣም ነው የሚገርመኝ ይኸውላችሁ የእባብን ጥያቄ ስታዩት በአትክልቱ ስፍራ ካሉት ዛፎች ከማናቸውም እንዳትበሉ ብሏቸዋል ነው ጥያቄው ራሱ ምንድነው ይሄ አሉታዊ ጥያቄ ነገቲቭ አሉታዊ እኮ ነው የፈለገው እባብ ምንድነው ይባላል መሰላችሁ ከዚህ ነገራችሁ እኮ አላቀም ወይም እየደጋገምኩናል ሪጂና ሄዋንን እባብ እግዚአብሔር ከየትኛዎቹ ዛፎች ብሉ ብሏቸዋል ቢላት ኖሮ ይባላል ይሄንንም ብሉ ብሎናል ይሄንንም ብሉ ብሎናል እያለች እስካሁን እየቆጠረች ነበር ይባላል ግን እባብ የጠየቀው የፈለገውም የተከለከሉት ነገር እንዳለ ስለሚያውቅ እሷን ማወቅ ነው ከማናቸውም እንዳትበሉ ብሏልና አላት ይላል እና ይሄ ሴቲቱ አይ በአትክልቱ ስፍራ ካሉ ዛፎች ፍሬ ይብላት እንችላለን ጠቀለለችው ማለት የእግዚአብሔርን በረከት እኛ ራሱ ቆን ለምንና ማአት ልመና መተንጨርጭ እግዚአብሔር ይመስገን ጌታ መልካም ነው እንላለን ቲ የፈወሰን እስከ ህመም ጥያቄያችንን የመለሰውስ እናታችንን ያዳነውስ አባታችንን ልጃችንን አጎታችንን ጓደኛ ያረጋውስ ለምንድነው ምስጋና ላይ ማንዘረዝረው ለጥያቄ ማንንም አይደርስብን ባይተው 32 ጥያቄ ይያሉ ጌታ ሆይ አንተ ታቃለ ባንተ ፊት የተሰወረ የለም ብለን ምስጋና ጋስ ተመስገን ጌታ ሆይ በጣቀል ብሉ ብሎናል እንደምንም እኮ ነው የተባለው ባይተው ምንም ነገር የተባለው አይመስልም ገብቷቸዋል የተሰጣቸው እኛ አሁን በአምሯችን ስለን ልንረዳው የማንችለው የኤደን ገነት ይወት ነው ፍጹም ሰላም የሆነ እጅግ እግዚአብሔር አይቶት እኔ ኳይቸው አይደለም እግዚአብሔር አይቶት መልካም እንደሆነ አየ ያለው ያንድ ቆን የተቀበለችው ግን ያው ብሉ ብሎናል አለች ጉዳዩስ አይደል ግን ማትክልት ስፍራ መካከል ከሚገኘው ዛፍ ፍሬ እንዳትበሉ እንዳትበሉ ብቻ ሳይሆን እንዳትነኩትም አለበለዚያ ትሞታላችሁ ብሏል አለች ቅዱሳን አሁን እኔ የማወራችሁ ይሄ ክፍል የዚህና የሚቀጥለው ሳምንት ክፍል ሁሉም ሰው በህይወት ሲኖር የሚያስቀምጠው የራሱ እውነት አለ እውነት ግን አንጻራዊ አይደለችም በተለይ በዚህ ዓለም በዚህ ይሄ ፖስት ሞደርን ነው አይደል ይሄ ድህረ ዘመናዊነት ነው ለምራባያ ነው እኛ ጋር ዘመናዊነትና ድህረ ዘመናዊነት ተቀላቅሎ አትለዩትም
ቀይጥ ነው ግን በድረ ዘመናዊነት ውስጥ ጫፉ ላይ ተለጠጠ ነው መጀመሪያ ምን ይሉ ነበር መስራቹ እውነት አንጻራዊ ነው ምን አይላሉ ላንተም ልክ ነው ሄኒም ልክ ነው ኤልያስም ልክ ነው እስሽም ይሉ ነበር አሁን ጭራሽም ማለት ጀምራል መስራቹ እውነት በነገራችን ላይ እኮ የሚገኝ ሳይሆን የሚሰራ ነው you can create your own truth ማለት ጀምሯል ዓለም እዚህ ጋር ነው ያለችው ይሄ ራሱ ግን እውነት መሆኑን ተገንዘቡ እውነት ይሰራል ብሎ የማመን ሐሳብ ያ ሐሳቡ ራሱ የማመን ብቃቱ ራሱ ምንድነው ሌላ እንዴ ቅዱሳን አብራችሁ ሌላ እውነት እኮ ነው ለነሱ አይደል እውነት የሚሰራ ነው ብዬ ካመንኩ ያረፍተ ነገር ምንድነው እውነት አይደለ የራሴን እውነት ምን ብያለሁ እዚህ ሁሉም ድረ ዘመናዊነትም ዘመናዊነትም ሁሉም ሌላውም ሃይማኖት የራሱ ምን አለው እውነት አለው አንድ ትክክለኛ ነው ብሎ የሚያስበው ነገር ይሄ በክርስትና ውስጥ ታላቁ ታሪክ እኛ ልክ ነው የህይወታችን የመጀመሪያው ያሁኑም የመጨረሻውም የታሰረበት መልህቅ ነው ብለን ምናምነው ነገር ነው ሄዋን የቀረበላት ተፎካካሪ እውነት ነው አሁን እግዚአብሔር ምን ብሏል አትንኩት አይደለም አትብሉት ምን አትብሉት አትንኩት በነካችሁት ጊዜ ሞትም ምን ታረጋላችሁ ትሞታላችሁ ብሏል እባቡ እንዲያላት በጣም ነው የእባብ አረፍተ ነገር የሚገርመኝ እባቡ ሴቱን እንዲያላት አይ መሞት እንኳን አሁን አታረጉ መሞት እንኳን አሞቱ ከፍሬው በበላችሁ ጊዜ እንደውም አንደኛ አይናችሁ እንደሚከፈት መልካምና ክፉን በማወቅ እንደ እግዚአብሔር እንደርሱ እንደምትሆኑ እግዚአብሔር ስለሚያውቅ ነው እንጂ ምን አታረጉ ኮምፒቲቲቭ ትሩዝ አረ ተፎካካሪ እውነት መጣ አሁን እኛ ምናወራው ዓለም ለምታሳየን መከራ ችግር ከፍታና ዝቅታ እግዚአብሔር ምንነግረናል እግዚአብሔር ቃል ደሞ ሌላ ተፎካካሪ እውነቶች አሉ ይወደድነውን እንይዛለን ግን ይወደድነው ልክ ማለት ነው ማለት አይደለም የእግዚአብሔር ቃል ግን ምንድነው ልክ ነው ኮምፒቲቲቭ ትሩዝ ቀረበላት ወዲያውኑ የዛፉ ፍሬ ለመብል መልካም እንዴ አይታው አታቀም ነበር ልክ ይሄ ምን ሆነ ማለት መስራችሁ እግዚአብሔር የነገራትን እውነት ጥላ እባቡ የነገራትን እውነት ስትይዝ አንድ አይነት ፍሬ እኮ ነው የነበረው ፍሬው ምን ሆነ ለመብል መልካም አይደል ለአይን ምንም ያረግ የሚያስደስት ጥበብንም ለማግኘት የሚያጓጓ እንደሆነ ባየች ጊዜ ይላል ነግራቸዋለሁ ግን አየች ለምን ተለወጠ ያይታ እግዚአብሔር ከነገራት እውነት ይልቅ ሰይጣን የነገራትን ሐሰት እንደ እውነት አርጋ ምን አረገች ወሰደችው ስለዚህ በላች ይላል ከፍሬውም ወስዳ ለባሏ ሰጠችው እርሱም በላ በጣም ነው የሚገርመኝ አዳም ማለት እሱ አንዴ አይጠይቅም አትሊ እሷ እሺ ባባ አሳሳታት እሱ እንዴት አይጠይቅም የሁለቱም አይኖች ተከፈቱ ምን ሆነ ሲከፈት ምን አዩ ነው የሚለው እስከ ዛሬ በጸጋ የጸጋውን ለብሰው ነበርኩ አይገርም የእግዚአብሔርን ጸጋ ለብሰው በሰላም ይኖሩ የነበሩ ሰዎች ምን አሉ ራቁት መሆናቸውን አዩ ያዩት ነገር አስደሰታቸው ዋው ምናም እንዴ አንተ አልተባባሉም እኮ ምን አረጉ ነው የሚለው ቀጠላ ገለደው ተሸፋፈኑ ማለት ነው ቀኑ መሸትሸት ሲል ይላል ቀኑ መሸትሸት ሲል እንግሊዘኛው the cool of the day ቀኑ ቀዝቀዝ ሲል እግዚአብሔር አምላክ ያህዌ ኤሎሂም በአትክልቱ ስፍራ ሲመላለስ አዳምና ሔዋን ድምጹን ሰምተው ከእግዚአብሔር አምላክ ፊት በዛፎች መካከል ተሸሸጉ እግዚአብሔር የሚገርማችሁ ከፈጠራቸው በኋላ አስተናጋጅ አይደለም ያረጋቸው ያቸው ይላል አብሯቸው ምን ያረግ ነበር በየቀኑ ከእግዚአብሔር ጋር ምን ያረጉ ነበር ህብረት ያረጉ ነበር በደስታ በደስታ ልክ የእባብን ሐሰት እንደ እውነት በወሰዱ ቅጽበት ምን አረጉ ነው የሚለው ቀጠላ ገልድመው ተሸፈኑ ራሳቸው አፈሩ ተፋፈሩ ሐፍረት ገባ ጥፋተኝነት ገፋ ሼም ገባ ማለት ነው አይደል አልነበረም ከዛ ፊት እኮ ከዛ ደግሞ በጣም ነው የሚገርመው ከእግዚአብሔር ከማን የተሸጉት ከእግዚአብሔር ምን አረጉ የኃጢአት ክፋቱ አንድ የሚያረገው ምንድነው ክፋቱ ከሁሉም በላይ አለው ብዙ ውጥ እንትን አለው የሚታጨር ነገር አለው ኃጢአት ከሁሉም በላይ ክፉ ግን ምንድነው ከእግዚአብሔር ቤት ያሸሻል ሸሹ ይላል ከዛ እንደምታውቁት ነው ይሄን ያደረጉበት ምክንያት አንደኛ ምንድነው አመጽ አይደል አመጽ እኮ ነው አመጽ ከአመጽ በመቀጠል ምንድነው መሆን የፈለጉት እንደ እግዚአብሔር ማለት ነው መሆን የፈለጉት
ምራፍ 2 ላይ እኮ ይላል እኮ አሁን እሱ 3 ላይ ድጋሚ ልፋላቸው እንጂ እግዚአብሔር በመልኩና በአምሳሉ ምን አረጋቸው ይላል እንደ እግዚአብሔር ናቸው እኮ አሁን እኮ ባምን አረጋ መጀመሪያ ነበሩ ሰይጣን እንዴ ነው የሚያረጋው በነገራችን ላይ ያላችሁን ነገር የለም እኮ አይገርም ይሄ ነገር አትፈልገውም ይላል እፈልገዋለሁ እንዳልኛ ደግሞ ከፈለከው ብቻኛው ማግኛው መንገድ ይሄ ነው ይላል ያ የሚነግረን መንገድ ያለን ምንም ያረጋው በጣም የዲዱ ተረትና ምሳሌ በዛ ተረት ስለሆነ እንግዲህ እንትኑ ታሪክም ስለሆነ ማወራው አረ ይሄዳል ትዚላችኋል የ ራሱን በውሃ ውስጥ የሚያዩ አጥንት ያዘው ውሻ ወረተውል ዳዲስ ተውልድ አታውቁትም ይሄን ታሪክ ውሻው ራሱን በውሃ ውስጥ ሲያይ አጥንት ይዞ ነበር ሌላ ውሻ አጥንት ያዘ ውሻ አየ እንዴ አለ ይሄን አጥንትማ ማማረግ አለብኝ ማስጣል አለብኝ ብሎ ዘሎ ውሃ ውስጥ ያን ሊያስጥል ሲገባ አረ እግዚአብሔር ይባርክ እስቲ እንደዚህ የሚያቅሰው እንዴ የድሮ ሰው አታርጉኝ እንጂ እንደዛ ነው ያለው ሰይጣን እና በጣም እግዚአብሔር ስለጠቃቸው በጣም የሚገርመኝ ነገር አዳም ምንድነው የሚለው ራሱን እግዚአብሔር ነው አንተ ይሏል ለምን በላህ ነው ጠያቂው በጣም ቀላል ለምን በላህ ሚስቴ ሰጣኝ ፈልጌ በላው ነው መልሱ ለምን በላህ ሲባል በልቻለሁ ግን አንተ ራስህ የሰጠኝ እሷ ሰጣኝ አምን ሊሆን ማለት ነው ጥፋተኛ ማን ነው የሚሆነው እግዚአብሔር አያሽ ኃጢአት እየተዳረበ ነው የሚደረገው ጋሽ እየጨመረ እየጨመረ ንስሐ ካልገባችሁ በንስሐ ካላቁስ ቆም ነው ኃጢአትን እየጨመረ ነው የሚለው ስለዚህ እግዚአብሔር ጋር ሄደ መጀመሪያ ጥፋቱ እግዚአብሔር ለሔዋን ሔዋን ላዳም እና ያርግማኑን ታቃላችሁ ወድቀት ሆነ ማለት ነው ከዛ ቅጽበት ጀምሮ አይደል ምድር ተረገመች አዳም ተረገመ ሔዋን ተረገመች አይደል እባብ ተረገመ ነገሩ ሁሉ ምን አለ በሰይጣን ኮራፕት አረገ ሻገተ ነቀዘ ተበላሸ ውድቀት ፍጥረት ውድቀት እዚ እግዚአብሔር ግን ይቻር አምላክ አይደለ አዳም ያጣውን ምን ይላሉ እንደውም አባቶች አዳም እግዚአብሔርን የመሰለ ጌታ ገነትን የመሰለ ቦታ አጣ ይላሉ በገዛ ጥፋቱ ግን እግዚአብሔር በጣም ቸር ስለሆነ በመረቱ ጳውሎስ እንደሚሉ በጣም ባለጠጋ ስለሆነ ምን ሰጣቸው ይላል ተስፋ ሰጣቸው አረል በሴቲቱና ዘርና ባንተ ዘር ማከለ አልባቡ ምን አረጋለሁ ጣላስነትን አደርጋለሁ ይሄ ራሱን ይቻለ የመጽሐፍ ቅዱስ አተርጓጉም ብዙ ውይይት አለበት ክርክር አለበት ግን አንድ መናቀው ነገር እግዚአብሔር ተስፋ ሰጥቷቸዋል እንደሚያድናቸው አልተውህም ብሏቸዋል እግዚአብሔር ይመስገን ያልተውን ጌታ ምን አልተውህም ብሏል እግዚአብሔር አልተውህም አድንሃለሁ አለው አዳም ተስፋውን ተቀበለ እና በጣም እኔ እንጃ እንግዲህ ሁላችንም እንደዚህ እንሆናለን በያስባሉ ግን ሳነብ እኔ መጽሐፍ ቅዱስን ምናም ይያልኩ ነው ማለት ባለቤት ሰሰብከም ተላለ ተለኛለሽ ባለቤት በቃ እንትን ከጽሑፉ ጋር በቃ ሆናለሁ አልችልም እና ቆዳ አለበሳቸው ይላል ትዚላችኋል የምን ቆዳ ነው ማታርዶ ነው ቆዳ የለበሱት አይደል ለመጀመሪያ ጊዜ ምን ሆነ ማንም ስጋ በላል ነበርን በነገራችን ላይ ማንም ስጋ በላል ነበር ስለዚህ ማታርዶ ነው ቆዳ የለበሱት ምሄ የሚያሳየው ማንን ነው ማንን የሚያሳይ መስላችኋል ሁሉን አናገናኝም ከኢየሱስ ጋር ግን በመጽሐፍ ቅዱስ የተጠቆሙ የተቀመጡ አሉ አይደል ለምሳሌ ሙሴ የሰቀለው መስቀል አብርሃም የተሰጠው ምን በልጁ ፋንታ በጋር አዳምና ሔዋን ከገነት ሲወጡ የለበሱት ቆዳ የጽድቅ ልብሳችን ኢየሱስ እግዚአብሔር ይመስገን ከመጀመሪያው ጀምሮ ይጠቁመናል አሁን ችግሩ ምንድነው መሰለሽ መጽሐፍ ቅዱስ ስናነበው ስንጥቅጥቅ አርገን ሆነ አይደል ለስብከት እንዲመችን እኔ በባህሪ በጣም እንትን ቶፒካል አስፈልጊ ነው ቶፒካል ሰርመን በቃ አስፈልጊ ነው በርዕስ መስበክ በቲም በጭብጥ መስበክ ግን በጣም ፈራለሁ በቃ ጭብጥ ሲሆን ጥንቃቄ ስለሚፈልግ ምንባብ ሲሆን ቀላል ከየትም አትወጣትም እዛው ምንባቡ ጥር ያረጋቸዋል እና ብዙ ጊዜ ስለምን ሰናጣጥቀው ሙሉ ዩኒፋይድ የሆነውን አንዴ ታላቁን ታሪክ አናየውም ግን እዚህ ላይ ጀመረው ዘፍጥረት ማለት ነው የተጀመረው ዘፍጥረት ነው እና ተስፋ ሰጠው እግዚአብሔር ስለዚህ ፍጥረት ውድቀት ድነት ይሄ ተስፋ የተሰጠው ኢየሱስ ምን አረጋ አይደል በዳዊት ዘር በኩል መጣ ግን ሲመጣ መጀመሪያ እኮ እስራኤላውያን ተመክረው ነበር አይደል ምን እንዲሆኑ የንጉስ ካህናት አይደል ቅዱስ ህዝብ ሆነው ተጠርተው ያለ ምን አሉ እነሱ ብርሃንና ጨው ሆነው ለዓለም ማብራት ሲኖርባቸው ምን አረጉ ይላል እንዴ ጭራሽ እኮ እንዴ ሸፈኑት እንዴ ይገጥማቸው አንዳንድ ሰው ይወይ የሥራ ድል ጋርድ ማርጎ የትምርት ድል አረጋ ይደረጋኛ ግን በጣም ነው የሚደረገው በተለይ ደግሞ በአማኞች ሲሆን አያምርም
ያ ሌላ እንኳን ችግር የለው ይደረጋል ለሰይጣን ከመነግራቹ ለላስተማሪ እኔ ልንገራቹ እና ይደረጋል ሸፈኑት ወንጌሉ እና በቃ ሲሸፍኑት ምን ይደረጋል ራሱ ወልድ እግዚአብሔር ኢየሱስ ክርስቶስ አይደል የተነገረለት በነገራችን ሰለሞን እኮ ተናግሮ ነበር በኢትዮጵያስ ማስቀምጦ ሲጨርስ ማንንም እንትን አዛብ መጥቶ ጀንታይል መጥቶ ቢጸልይ በቤት እኮ ብሏል እኮ ነው የዛድሮ እኮ ነው የተባለው እኔ እኮ አይደለም ብላችሁ እና ወልድ እግዚአብሔር ኢየሱስ አይደል መጣ እና እስራኤላን ተስፋ ያረጉ ነበር ምክንያቱም እስራኤላን መንገዳቸው የነበረው ምንድን ነበር እግዚአብሔር አድናቸዋል ኃጢአት ይሰራሉ ምን ይደረጋሉ ግዞት ንስሐ ይገባሉ ይመለሳሉ ትንሽ ይቆያሉ ኃጢአት ይሰራሉ ምን ይደረጋሉ ግዞት ንስሐ ይገባሉ ይመለሳሉ ኢየሱስ ሲመጣ ድረስ አይደል አንዴ ባቢሎን አንዴ አሶራያዋን አይደል አንዴ ሮም አይደል ግሪኮቹ ላሳይቀሩ ገስተዋቸዋል እና እነሱ ተስፋ ነበራቸው መሲህ ይመጣል መሲሁ መጥቶ ምን ያረጋናል ይታደገናል ነፃ ያወጣናል የሚሉ ነበር ግን ተተላለፉ እነሱ የሚጠብቁት የመሲሁ አመጣጥ የመሲሁ ዓላማና እግዚአብሔር የተናገረው ዋናው ተስፋ ኢየሱስ የመጣበት ዓላማ ምን አረጋ ተለያየ ስለዚህ ራሳቸው የሚጠብቁትን መሲህ አዳኛቸው ምን አረጉት እኔ በጣም በቃ ስለ ስቅለት አገልግሎት ነበርኝ ነው ይዛኔ ለስቅለት ቃል እየተዘጋጀው እንዴት ነው አገር የሚያብደው ቅዱሳን እንዴ አንድ ሁለት ሰው እኮ ሊያብድ ይችላል ችግር የለው ይሰቀል ብሎ የካህናት ጉባኤ ሊያብድ ይችላል አገር ያብዳል አገር አገር እኮ ነው ያበደው ሆሳና ብሎ የተቀበለው አገር እኮ ነው ያበደው ስቀለው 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 አገር ማለት ነው ያበደው እና እኔ ራሴን ሳልኩት ይሄ ፊልም ምናምን ፊልም አታዩም እናንተ ለካ ፊልም ብታዩ ግን አሁን ጉባኤውን የኢየሱስን ፊልም ሳይኔ እዛ እንትኑ ይሄ ክራውድ ውስጥ ምንድነው ይሄ ስብሰባው ውስጥ ስብሰባው ውስጥ ከተቼ ራሴን ሳየው ምን አይነት ጥማት ይሆን ምን ያስፈራ ምን አይነት ድምጽ ይሆን ሰቀሉት በሱ ሞትና ትንሳኤ አሃዛብ የተባልነኛ ውሾች የተባልነኛ ከድህነት የራቀነኛ አባቶች የኛ ያልሆኑት እኛ አህዛብ ከክርስቶስ ሞትና ትንሳኤ የተነሳ ልጆቹ ሆን እግዚአብሔር ይመስገን እግዚአብሔር የድንጋይ ልባውቶ የሥጋ ልብ ሰጠን መንፈሱን አፈሰሰልን ማደሪያው ሆን ቤተ መቅደሱ ሆን እግዚአብሔር ይመስገን ይሄ ሆነልን በእግዚአብሔር ታሪክ ውስጥ ሆነ ፍጥረት ውድቀት ድነት ይሄ የድነት ዘመን ደግሞ ቤተክርስቲያን ምን ተሰራበት ነው ደቀ መዝሙር ምን ሆነበት አማኞች ሌሎችን ደግሞ ምን እናረጋግበት በወንጌል አይደል ወደ እግዚአብሔር መንግስት የምናፈልስበት ዘመን ነው አራተኛው እና የመጨረሻው ዳግም ህይወት ነው ይሄ የምንጠብቀው ተስፋ ነው ጳውሎስ እንደሚለው ስንሞት ሞተን ምንቀር ከሆነማ ምንኛ ምንድነን ምስኪኖች ነን በጣም ምስኪኖች ነን አሁን የምናልፈበትን ምናልፈው እኮ እነ ጳውሎስ እኮ በነገራችን ላይ ያለፉበት የመከራ ብዛት እኮ አይደለ ሲያሽ ቆሮንቶስ ላይ ሲዘረዝሩ ጳውሎስ በድንጋይ ድብደባ በዱላ ድብደባ የመርከብ አደጋ የወንድሞች ነቃበሉ እንጂ እንዴ የወንድሞች አደጋ ጣላሶች አይደለም የወንድሞች አደጋ እስር አይደል ግርፊያ ይሄን ሁሉ አለቆስ ይሄን ሁሉ እኮ ምናልፍበት ጉልበታችን ምንድነው ኢየሱስ ይመጣል ለሚል ተስፋ ስላለን ነው እግዚአብሔር ይመስገን እሱን እናስብ የለ አረን እሱን እኮ እናስባል ኢየሱስ ይመጣል እንዴ ይሄ ነው ዳግም ህይወት ከሱ ጋር ይሄ ህይወት ደግሞ ራእይ ላይ ሲናገም ይላል ሀዘን የሌለበት መከራ የሌለበት ጩኸት የሌለበት ዋይታ የሌለበት ድህነት የሌለበት በሽታ የሌለበት ክፋት የሚባል ነገር የሌለበት እንባችንን ልዑሉ እግዚአብሔር ምንም ይልበት የሚያብስበት ለዘላለም ከሱ ጋር በሐሴት የምንኖርበት ሌላ ደግሞ ምዕራፍ አለ ምን ጠብቀው ምዕራፍ አለ እግዚአብሔር ይመስገን ይሄ ነው አራት በጣም ባጭሩ ባጭሩ ሰብስቢው ምን ባጭሩ ትላለ 37 ደቂቃ ሙሉ ካወራህ በኋላ ባጭሩ አራት ክፍል አሁን ጥያቄው የቱ ጋር ነን አይደል ሰዓቱ ስንት ሰዓት ነው የቱ ጋር ነን ምዕራፍ አንድ ላይ የሚጠበቀው ነው ታያታችኋል ምዕራፍ አንድ ላይ ፌሽታ ነው ፍጥረት ላይ ምንድነው ፌሽታ ደስታ ብርቱካኑን ትሩንጎን ሮማን ከነበረ አላቅም እሱን እየበላችሁ ከእባብ ጋር ከአንበሳ ጋር ይበቀይ ጨዋታ ነው ማስተዳደር እንስሳት እጽዋት ማልማት አትክልተኝነት በነጋሽ ላይ የመጀመሪያ ስራችን ነው አይመስልም አይደል
በቃ ደስታ ነው ምራፍ ሁለት ጀምሮ ያለው መንገድ ቁልቁለት ነው አይደል በሽታ አይደል የመጀመሪያ ሀዘን ትስላችኋል አዳም ልጁ ቃየል አረ ወንድሙን አቤልን የገደለበት ለወላጅ ምን ማለት ይሆን የልጅ ሞት ማየት አያቱ አዳምና ሔዋን ያልገባቸው ነገር ሞትን ትሞታለች ይባል ሞት ምንድነው ነው ይሄ መበስበሱን ብቻ ነው እናሰው አይቀርም እሷም እሷም አትቀርም በተለይ እኔ አልታመም ምናምን ለቢሉ ሰዎች የሚገርም ብራዘር ላትታመም እንደው ልትል ትችል ይሆናል ጥሩ ኑሮ እየኖርክ እንዲ እንደኛ በግርሳት ትቦሽ አይሸት ምናምን እንዲዚ ጥሩ ኑሮ እየተኖረ እንደው አንዳንድ ሰው ድለኛ ከሆነ ላይታመም ይችላል ግን ምን ያረጋል ማሞት እኮ በስበስ ነው የሚለው ይሄ ስንት አመት የተንከባከበው ሰውነት ጥሩ የለበሰ በጥሩ መኪና ሄደ አይደል በሜካፕ ፓርት የተሰራ ፊት ምን ያረጋል በስበስ እባብ ትል ፍርክስክስ ይላል እንዴ ስለዚህ መታመኑ እንዴ የሚገርመኝ ነው ምን አለ ገና እንዴ መበስበስ አለ ንቅዘት አለ ሙስና ምን ነው ማለት ነው ንቅዘት በቃ የጀመረው ጉዞ እሱ ነው ምዕራፍ 2 አይደል ወድቀት አይደል መከራ ችግር ሀዘን ዋይታ ጥርስ ማፋጨት ለቅሶ ሞት ምዕራፍ 3 ድነት አይደል አሁን ድነት ጋር ሲመጣ ነው ጨዋታው ይሄ ኦሬዲ በትናት የቱ ሆኗል ግን አልተቀለለውም የእግዚአብሔር መንግስት ምን ነው ይሄን ነው አሁን በክርስቶስ ኢየሱስ ሲመጣ የሰበከው የእግዚአብሔር መንግስት መጥቷልና ንሳ ግቡ ነው ንሳ መጥቷል የእግዚአብሔር መንግስት መጥቶ እኛን ራሱ ምን አረገን ከኪዳን ሩቅ የነበር ነው ጠላት የነበር ነው ምን አረገን ልጆች አደረገን ቤተ መቅደሱ አረገን ይሄ ማለት ግን በሽታ ችግር ዋይታ ለቅሶ ይወገዳል ማለት ነው አይደለም አይደለም ተጀምሯል የእግዚአብሔር የማዳን ስራ ተጀምሯል ግን ምንድነው አልተጠቀለለም ድምዳሜ የሚያገኘው ፍጻሜ የሚያገኘው መቼ ነው በምዕራፍ 4 በዳግም ህይወት ነው ለዛ ነው ኢየሱስ አሁን ያለንበትን ዘመን ስታስቡት ከኢየሱስ የመጀመሪያ መምጣት እስከ ዳግም ምጽአት ነው አይደል አሁን ይሄ ጊዜው መጋሻ እኔ በጣም ልጅ ያለው ጠይቅ ነበር እናንተ ካልጠይቃችሁ የመጨረሻው ዘመን ደርሷል ምናም ሲባል ስንት ቆጥረው ነው መጨረሻ ላይ የደረሱት ምክንያቱም እኔ ልጅ ስለነበርኩኝ የትኛው ነው መጨረሻ ማንም ደም አይነግረን መጨረሻው ዘመን ክፉ ነው ምናምን ባል ግን የትኛው ነው ኢየሱስ ክርስቶስ ከመጣበት ተመልሶ እስኪመጣበት ያለው ዘመን ሙሉ ምንድነው የመጨረሻው ዘመን ነው እዚህ ይሄ ዘመን በጣም ቴንሽን ያለበት ዘመን ነው በጣም ውጥረት የነገሰበት ዘመን ነው በምንና በምን ማል የእግዚአብሔር መንግስትና ያጋንንት መንግስት ምንም ያርጉበት ነው እንዴ እኮ አሁን እኮ ወታደር ሚሉ ጳውሎስ ምን ብሎ ነው እንዴ ምሳሌ የሚሰጠን አይደለም ውጊያ ላይ እኮ ነው ያለ ነው እኮ ቅዱሳን አሁን መረት ያለባችሁ ይሄን ሜታ ናሬቲቭ ታላቁን ታሪክ መነግራችሁ ኮዝሚክ አማርኛው እንዴት እንደሆነ አላውቅም ምንድነው ኮዝሚክ አማርኛ ላይ ብቻ ስነ ፍጥረታዊ ምን አለ ጦርነት አለ አይደል ስነ ፍጥረታዊ ጦርነት ሲ ውጊያ ላይ ነን ያለ ነው ማለት ነው የእግዚአብሔር ወታደር ነን የኢየሱስ ወታደር ነን የልጆች ነው እንዴ የኛስ አይደለም እንዴ ሃሌሉያ ምናምን ለምንድነው ወታደር ነን ለጌታ ስለዚህ ውጊያ ላይ ነው ያለ ነው ስለዚህ ምንም ነገር ሲመጣ ማሰብ ያለብን በዛ ማይንድ ሴት ነው በዛ አመለካከት ነው በእግዚአብሔር ታላቅ ታሪክ ውስጥ ያለ ነው ምዕራፍ 3 ላይ ነው ድነናል ግን ደሞን አላረገንም ገና በዳግም ህይወት ከኢየሱስ ጋር ይኖርን አይደለም ተመልሶ ሊወስደን ይመጣል እስኪመጣ ያለው ብዙዎችን የምንናጠቅበት አይደል የምናድንበት እኛ ራሳችንን ደሞ ምን የምናረጋበት እየጎሰምን እንደሚለው ጳውሎስ በእግዚአብሔር ቃል እየተመገብን በቃሉ ብርሃን በቅዱሳን ጉባኤ ህብረት በጸሎት በመተናነጽ በመከር ምን ምንልበት ነው እግዚአብሔር ልጁን ኢየሱስን የመሰል ምናድግበት ወደ እርሱ ምንቀርብበት ነው ስለዚህ በጣም እንደውም ከምዕራፍ 2 ምንድነው ይሄ ምዕራፍ 3 ውጥረት የነገሰበት ነው ማለት ነው ውጥረት የነገሰበት ነው ስለዚህ እኛ ያለንበትን ይሄን የውጥረት ጊዜ ማስተዋል በጣም አስፈላጊ ነው ስለዚህ ወደኛ ህይወት ላምጣው አሁን በጣም አየር ላይ እንዳልሆንባችሁ ስለዚህ ለምንድነው ምንታመመው ምክንያቱም በኃጢአት ምክንያት ነው በኃጢአት ምክንያት ንቅዘት መበላሸት ገባ ወደዚህ ምድር ስለዚህ አንድ ምን አለ ከኃጢአት ካመጣቸው ነገሮች አንዱ ደዌ ነው ህመም ስለዚህ ምንታመም ሰዎች ይሄን ማሰብ አለብን ምንታመም እግዚአብሔር እንጸልያለን እንዲፈውሰን እንጸልያለን ወደ እግዚአብሔር እንለምናለን ፍቃዱ ከሆነ ካልሆነ ምን ያረግ እንደ ፍቃዱ ነው የሚሆነው ህመም እና መከራ አለ ቅዱሳን ብትክሩትም አለ እዚህ ለምንድን ነው መከራ ምን ነው ለምንድን ነው ሀዘን ዋይታ ለቅሶ መቸገር ያለው ካላችሁት ምክንያቱን
سنتيك ساعاتو سن ساعات نو يثنيو مرافنا لاينا يلنو بغزابير تاريخ است مراف 3 دنت كن دمو من يالبت يال تتقللبت لذي ترو مثال يميونين كبري كيدان عند سو بانسا يوسف نو يوسفين بزو غزي سنناسا وين بزو غزي سنمارو بالفو سيش ترو اغو استمرونال ترو غنورو تازاش كونك من تونال نو ودفيت ጥሩ ተመራጫል ማለት እናንተ እኔ እንደዚህ ያልተመራጫው ወደፊት ይስተካከላል አይደል እግዚአብሔርን ብቻ ታዘዝ ምን ትሆናለህ እና ይሄም ይባልበት ምክንያት ዮሴፍ በባዕድ አገር ምን ነበር መጀመሪያ ጲጥፋራ ቤት ገባ ከዛ በኋላ ታሰረ ከዛ በኋላ ፈርዖን አወጣና ምን አረገው ከሱ ቀጥሎ ሾመው ስለዚህ ለዮሴፍ ሀብት ምን አይደለም ጥያቄው አይደለም አይደል ንብረት ጥያቄው አይደለም ጤንነት ጥያቄው አይደለም አይደል እና ብዙ ሰው እንደውም ዮሴፍ አግብቶ ወልዷል ወደ ተጅማር ኤፍሬምና ምናሴ አይደል እነ ብዙ ሰው ምን ያሳል ብዙ ሰው ይሄው በቃ እግዚአብሔርን ታዘዘው ታማኝ ነው ጌታ ይሳካልሃል በህይወት ይላል ዮሴፍ ተሳክቶለታል ወይ ተሳክቶለታል ዮሴፍ አሁን በእኛ አይደለም ነው ለዛ ነው የኛንም በዚህ አሁን በማውራቹ መነጽር ስታዩት ሺ ገንዘብ ቢኖርን እሺ ምን መለሰበት ቆይ ዮሴፍ ጋር ልምጣ ዮሴፍን ልጨርስ ዮሴፍ እኮ ምኞቱ የት ነበር ልቡ ያለው ከነአን የተስፋይቱ ምድር ለዮሴፍ እንደ እግዚአብሔር ቃል ለሚያስበው ለዮሴፍ ምንም ኃጢአት ሲድል ሲገጥመው ቆይስቲቺ ነገር የማይለው እግዚአብሔር ምን አረግ ማንንም ባያኝ እግዚአብሔር ያየኛል ለሚለው ለዮሴፍ ስኬት የት ነች ከነአን ለእስራኤላን ስኬት የት ነበር መንጋሽ ለና አብርሃም ለአባቶቻችን ስኬት የት ነበር ከናን ተስፋ የተገባላቸው ምድር እኮ አለ ስኬት እሱ ነው እዚህ ለዮሴፍ ሀብት ብትሰጡት ጤንነት ብትሰጡት ልጅ ብትሰጡት ትዳር ብትሰጡት ምን አይደለም ስኬት አይደለም ለምን ሲባል የአማኝ የክርስቲያን መለኪያው የእግዚአብሔር ቃል እንጂ ዓለም አይደለችም በዓለም ስታንዳርድ ሲታሰብ ነው ስኬት ሀብት ብልጥግና ትዳር ልጆች ምናምን የሚሆነው በነጋሽ ላይ ይሄ በ በቁፋሩ ጥናት ትምርት አርኪኦሎጂ የተረጋገጠ ነው የዮሴፍ መቃብር ወጥቷል መንገሽ ሲሄዱ የዮሴፍ መቃብር የለም አስክሬኑ ፈርሶ ወጥቷል ምን ብሏቸው ነበር እሱ ሲሄዱ ሊሞት ሲል ማለት ምን ብሏቸው ነበር ከግብጽ ምድር እግዚአብሔር ባወጣችሁ ጊዜ ምን አርጉ አስክሬኑ ይዛችሁ ሂዱ ያዕቆብ እዛ ተቀብሯል እንዴ መንገሽ ላይ ግብጽ ላይ ተቀበረው አይደለም ገብታቸዋል በህይወት ባይሆን እንኳን ይላሉ አባቶቻችን በሞት የት ይሆናሉ እግዚአብሔር ተስፋው ደገባላቸው ምድር ይሄዳሉ ሞተው እና ቅዱሳን አሁን ስንኖር ምድር ላይ አንዳንዶቻችን በእግዚአብሔር ፈቃድ ሁሉ ነዋቂ ነው እግዚአብሔር አይደል ሁሉ ነዋቂ ነው እና በጎ ፍቃሩን የሚመረምር የለም እና አንዳንዱ ሰው በጣም አማኝ ደሞ አንዳንድ አማኝ ደሞ ድለኛ የሆነ እግዚአብሔር እድለኛ ስላችሁ ለእንትኑ ነው እድለኛ ሆኖ አልሰውየው ያልኳችሁ አይደል ለሰውየው በሱ አንጻር እንደ እድል ሆኖ የሚያየው ምን ሊሆን ይችላል በገንዘብ ባለ ጸጋ ሞልቶ የተረፈለት ጤነኛ የሆነ ትዳር ያለው የሰመረ ትዳር ጸባይ መልካም ሰናይ መልካም ያላቸው ልጆች ያሉት ሊሆን ይችላል ይሄ ስኬት አይደል ስኬት ሌላ ነው አሁን ስናወራ ስንዘምር ምን ይያል ነበር በእግዚአብሔር ማረፍ ስንላ ነበር ስኬት በእግዚአብሔር ማረፍ ነው አሁን የዚህን ክፍል ትምርት አልተቀልለው ወደሚቀጥለው ሳምንት ስለሚሄድ ግን አሁን በቃ ዘመኑ ይሄ ነው ክፉ ችግር መከራ ስቃይ አለ በቃ ይሄ ነው ምን ኖርበት ዓለም ብቻ ብያችሁ ቢዘጋው ሳምንት በሙሉ እንዴት ትቆያላችሁ አረን ለካ አይሆንም ስለዚህ እንደው እንደ ቀብድ ምትሆን እንደ ማሳጅ ያለ ሳምንት መቆያ ምትሆን ልንገራችሁ በጣም ይገርመኛል ዳዊት ምን ይላል ፍርሃት በሚዘን ጊዜ ይላል መዝሙር 56 ፍርሃት በሚዘን ጊዜ እምነቴን ባንተ ላይ አደርጋለሁ ቅዱሳን ያለነው ምራፍ 3 ላይ ነው በእግዚአብሔር ታላቁ ታሪክ ውስጥ ምራፍ 3 ደግሞ የመከራ አይነት የችግር አይነት የበሽታ አይነት በሽበሽ ነው
አታመልጡ አናመልጥ ሰው ስለሆነን ደሞ እግዚአብሔርን بنታመንም እንኳን ምን እንዳለ ፍርሃት ደሞ ወደ ልባችን ይመጣል አይቀርም ፍርሃት መምጣቱም ስተት አይደለም ትስላቸው ያ ሰውዬ ኢየሱስ ልጁን ሊፈውስለት ይሄደ ምን አሉት መምህሩን ሰው አይደለም በቃ ቀድሞ ደርሶ ቢሆን ኖሮ ሳትሞት ግን አሁን ምን ማረጋ ሞታለች ቀድሞ ነበር መጥኖ መደቆስ አይነት ነገር አይደለም ነው አሁን ምን ያደርጋል ድስ እንደሚባለው ቀድሞ ቢደርስ ጥሩ ነበር መምህሩ አልደረሰም በቃ አሁን ማለት ነው ጭራሽ እዚህ ድረስ አታርክሙ በቃ አሉትና ኢየሱስ ምን አለው እመን እንጂ ሰውዬው ምን አለ አመኛለሁ አለ አላ እንደዛ አይሆንም በእግዚአብሔር ቤት በፉከራ አይሆንም በርከክ ነው የሚባለው ወደ ዙፋኑ ምን አለ አለማመኔን እርዳው ሰላምን ስቀር ራሱ መጥቼ አንተ ጋር ምን አረጋለሁ እንደ ዳዊት ዳዊት እኮ ምንም ነገር ፍራት በሚዘን ጊዜ ዳዊት እኮ እግዚአብሔር ካንበሳ ጋር ኩዋር አንበሳው ጉሮሮ አንቃለሁ ምናምን እኮ ነው የሚለው ዳዊት የሚያንቀ ካለ አላቀም እኔ አካባቢው መገ 6 ኪሎ ይጃ አላቀም አንበሳ ግቢ ግን ዳዊት አር ጉሮሮ እንድትናነቃለሁ የሚል ጎልያድን የጣለ እግዚአብሔር ብዙ ነገር ያሳየዋል ከሳውል እጅ አስጣለው ያነገሰው በጣም ሃያል እልፍ ገዳይ እኮ ነው የተባለው ዳዊት እልፍ ገዳይ የተባለው ሰውዬ እግዚአብሔር ጋር ነው የሚላል አለው ዘራፍ አይልም ፉከራ አይልም ጌታ ጋር ፍርሃት በሚይዘን ጊዜ ምን አረጋለሁ እምነቴ የኔ ስለማይሆን የኔ ነገር ስለማያጠራጥር ስለሚያጠራጥር አር እርግጠኛ መሆን ስለማይቻል በራሴ ምን አረጋለሁ እምነቴን ባንተ ላይ ለዛ ነው ዳዊት ነው ጳውሎስ ሮሜ ላይ ይላል የያዘን እሱ ነው ይላል እኛ አልያዝነውም እኛ ይዘነው ቢሆን ኖሮ የዛሬ ስንት አመት ለቀነው ነበር የያዘን እሱ ነው እዚህ ቅዱሳን ምዕራፍ 3 ላይ ያለ ነው የሚቀጥለው ሳምንት ላይ እናጠቃለዋለን ግን ለዚህ ሳምንታችሁ እንዲሆን ፍርሃት በሚመጣ ጊዜ ብዙ አይነት ፈተና ስለሚመጣብን ሰው ስለሆነ ሞርታል ስለሆነ ሟች ፈራሽ ስለሆነ በሚመጣ ጊዜ እምነታችንን በርሱ ላይ እናድርግ ይሄን ታሪክ ነግሬያችሁ ልጨርስ ሰውየው የራእይ መጽሐፍ ያነባል እና የጽዳት ሰራተኛ ነው እና የሃይ ስኩል ውስጥ ነው ጽዳት የሚሰራው እና አጽድቶ ሲጨርስ ደግሞ መጽሐፍ ቅዱስን ይዞ ያነባል እዛ ሃይ ስኩል ግቢ ውስጥ ኳስ የሚጫወቱ የነገረ መለኮት ተማሪዎች አሉ ከኮሌጅ መጣው አስፈቅደው ሰውዮ ተባብሯቸው ሰውዮ ቀና ስለሆነ ነው በነገርሽ እንዴ ማለት ይችላል አሁን እኛ ሀገር ሲሆን ቆይ አይሆንም ሜዳው ሜዳው ለመጫወት ነው የተራው ሜዳው ይበላሻል ሲላቸው ምን እንደምትሉ በጣም ኮ ኔጌቲቭ የከፋትን ጠግ ምን ነበር ምን ነው እኛ ሀገር ላይ እና ሰውዮ ቀና ስለሆነ ስራውን ከሰራ በኋላ እነዚህ ልጆች መተው እዛ ትምርት ተጫውተው እስኪሄዱ ጠብቆ ተጫውተው ሲሄዱ የትምርቱን በር ቆልፎ ይወጣል እና ሁሌ ኳስ ሲጫወቱ ግን እሱ መጻፍ ቅዱስን ገልጦ ያነባል እና አንደኛው ተማሪ አስተዋለ ሁሌ መጽሐፍ ቅዱስ ያነባል ያያዋል እና አንድ ቀን ጠጋ ብሎ የሚያነበውን ሲያይ ሰውየው የሚያነበው መጽሐፍ ራእይ ነው እና ልጁ ግራ ገባው ራእይ እንደምታቆት ምንድነው የመጽሐፍ ቅዱስ መሃል ላይ ያለ መጽሐፍ ነው ራእይ በአዲስ ኪዳንና በጣም የማይነበብ የማይሰበክ ወደፊት እኛ ቤተክርስቲያን ይሰበካሉ ብዬ ማስባቸው ራእይ ማህልየ ማህልየ ዘሰለሞን አይደል አታ ስም ይሰበካል እግዚአብሔር ቃል እና ጥግ ላይ ነው ያለው ብዙ ጊዜ አይነበብም አይሰበክም የነገረ መልኮት ትምህርት ቤቶች ውስጥም ሁሌ የክርክር ፍጭት ነው በቃ ራእይ ላይ እንዲህ ነው የሚለው አር የልጆችም ደግሞ ሲሰሙት በጣም እንድራ አስፈሪ ነው እንዲህ ቀንድ ያለው ሰባትን ተንፊታ አንገት ያለው እኔ ልጅ ይያለ የምር ይመስለኝ ነበር እንደዛ ኢሜጅሪ መሆን አላቀም እና ከባድ ነው ታብሎ ይታሰባል ራእይ መጽሐፍ በጣም በሚገርም ሁኔታ የጎንዮሽ ማስታወሻ ሚስቴ ተው ተለኛለሽ ግን እኔ ዓለምን አግራልች የጎንዮሽ ማስታወሻ በነገራችን ላይ ራእይ የእንግሊዝኛው ቃል ሬቨሌሽን ነው የሚለው እና ራእይ ሬቨሌሽን ማለት ቱ ሪቪል ማለት ነው መግለጥ ማለት ነው እና ሲጻፍ ለመሸፈን አይደለም ተገልጧል እግዚአብሔር ይመስገን ተገልጧል ቱ ሪቪል ነው የተሰወረው ማረግ ገልጦ ለምእመን ለአማኞች ለዛን ግዴ ለነበሩ ምእመናን መስጠቱ ነው ዮሐንስ አሁን ደው እንደነገር ነው ራይ አይገለጥም በጣም ልጁ ግራ ገባው ይሄ ሰውዬ ጽዳት ሰራተኛ ነው እንዴት ብሎ ነው የሚረዳው በጣም ግራ ገባው እንዴት ብሎ ነው የሚረዳው እና ራይም ያነበው በቃቱም እሱም ራሱ ልጁ ራሱ ምን ላይ ያርግ ራይ ሌሎቹን ቀለል ቀለል ያሉት ያነባ ራይ ጋር ሲደርስ ቱ ሪቪል ተገለጠ ቢሆንም ማያነብም ስራ ይፈልጋል ነው እና ግን ሰውዬው ነው ይጠየቀው እኔ ምልህ
በጣም ይሄ መጻፍ ያው እኛ ጋር ትምርቴትን በጣም ከባድ ነው መምራኖቻችን በዚህ ጉዳይ ይስማሙ እንደ ተከራከሩ ነው መጻፎች ብዙ አሉ በዚህ ጉዳይ አንተ እንዴ ገብቶ ነው ወይ የምታነባው አለ እና ሰውየው በጣም ተገርሞ አየው ልጁ እና መጨረሻ ላይ እኔ እኮ ሳነባው አለ ኢየሱስ ያሸንፋል በቃ አለ ኢየሱስ እግዚአብሔር ይመስገን ኢየሱስ ያሸንፋል ዳግም ይመጣል በቃ ይሄ ነው ብዙ ማወሳሰብ አያስፈልግም የኑሮ መልህቅ እንጸልይና እንጨርስ